ተመልሰመተን አልተመልካችሁቻችን እየተከታተላችሁ የምትገኙት የዕለት አርብ የኢቢኤስ ስፖርት መሰናዳችን ነው። በዛሬ ቆይታችን በሚኖረን የአንድ ሰዓት ቆይታ በርካታ የስፖርት ዶክመንተሪዎችን ወደናንተ እናርሳለን። ከዛ ባለፈም ግን በመሃል እኛም የተለያዩ የስፖርት የመረጃዎችንም ያደርስናችሁ ዶክመንተሪዎችንም እየተመለከታችሁ ቆይታችሁን ከኛ ጋር ማረክ ትችላላችሁ ማለት ነው። በዛሬ እንግዲህ በቀዳሚነት እናንሳው በተለይ በባለፈው ሳምንት የማን ያሸንፋል ግምታችን ያው ባየር ሙኒክ ከሊቨርፑል ነው። በእንዳጋጣሚ ነው በሰኞ ምሽት ፕሮግራም ላይ ውይይቶች ላይ ማለት ነበርም ያው እንደተባለውም በጠባብ ውጤት ባየር ሙኒክ ማሸነፍ ይችላል። በዛሬ ደግሞ ምንገምተው በኮመን ሺልድ ሊቨርፑል ከአርሰናል እንደሚታወቀው የኤፍኤ ካፕ ዋንጫን ማንሳት ይችላል። ሊቨርፑል ደግሞ ከ30 ዓመት በኋላ የእንግሊዝ ፕሪሚየር ሊግን ዋንጫ ማንሳት ይችላል። ይህ በተለይ የዚህ የኮሮና ፓንዳሚክ ግን ድሉንም በተለይ ሊቨርፑልም እንደበተጠበቀው መልኩ እንዲጨፍሩም በዛ ደረጃም እንዲያደርጉት አላረገም። ሆኖም ግን ሊቨርፑላውያን ወይ ደግሞ በሊቨርፑል ከተማ ይህ የኮሮና ቫይረስ ከጠፋ በኋላ ሴሪሞኒው እንደሚኖርም እስካሁን የተገለጸ ነው የሚገኘው። ከዛ ፊት ግን የኮመን ሺልድ ጨዋታ አዲስ የውድድር ዓመትም ከፊታቸው ይገኛል። በዚህ እንግዲህ አርሰናል ከሊቨርፑል ነው ግምቱን ያው ከማል ጀምር እንግዲህ እንጀምር እንግዲህ ከየት ጀምር ያው ምስጌ ካንተን ጀምርና እንግዲህ ሊቨርፑል ከአርሰናል በኮመን ሺልድ በማን ያሸንፋል የጨዋታው ግምት? በዚህ ጨዋታ ላይ እንግዲህ በተለይ ማውን የኮሚኒቲ ሺልድን ጨዋታ ስትናንሳ ይሄ ለክ እንደ ኤፍኤ ካፕ ወይ ደግሞ እንደ ፕሪሚየር ሊጎች እንደ ትልቅ ጨዋታ መተመለከቱ አይደለም። ነገር ግን የአዲሱ አመት የጨዋታ ሂደቶች ከመጀመራቸው በፊት እንደ መክፈቻ የሚካሄድ ጨዋታ ነውና ብዙ ጊዜ በጨዋታዎች ላይ ተመልክተን ከሆነ አንዳንድ ጊዜ ሙሉ ቡድናቸውን ሳይሆን አዳዲስ ፈራሚዎችና እንደዚሁም ደግሞ በቡድናቸው ውስጥ የነበሩ ተጫዋቾችን ሲያሰልፉ ታያለ። ድሉም ይሄን ያህል በጣም ብዙ ነገሮች ባይኖርም ለአዲሱ አመት ግን ይሄ በርን ብራይት አድርገ ከፍተ መትገባበትና መነሳሳት መትፈጥርበት ጨዋታ ነው። በዚህ ጨዋታ ላይ ምናልባትም አርሰናል አሁን ተጫዋቾችንም እያስፈረመ ያለበት ሂደት ወይ ደግሞ ቡድኑን እያጠናከረበት ሂደት ያለው የአርቴታ ቡድን አለ። ከዛ ባለፈ ግን በዚህ በኤፍኤ ካፕ ላይ ያየናቸው ነገሮች ግን ብዙ ነገር ለዚህ ጨዋታም ግምታቸውን ይሰጣሉ ብዬ አስባለሁ። ምክንያቱም ኤፍኤ ካፕ ዋንጫውን ካገኙ በኋላ የነበረው ደስታና ቡድን ውስጥ የነበረውን ስሜት ስትመለከት ምናልባትም የኢሮፓ ሊግ ተሳትፏቸውን ከማረጋገጡ ባለፈ ያድል ምን ያህል ውጤታማነት የሚያመጡበትን ጊዜ ናፍቁ እንደነበር የምትመለከተበት ሂደት ነውና በዚህ ቡድን ውስጥ ጥሩ ነገር ተመልክተናል ወይ ደግሞ ጥሩ መነሳሳቶችን በቅርብ ጊዜ ተመልክተን ነው ይመስለኝ። በሊቨርፑልም እንደዚሁ እንግዲህ አመቱ ሙሉ እጅግ ድንቅ እንቅስቃሴ አሳይተው ቡድናቸው በውጤታማነት የጨረሰው የየርገን ክሎፕ ቡድን አሁንም ለዚህ ጨዋታ ትኩረት ሳይሰጥ ይገባል የምትለው ነገር አለ። ምክንያቱም አዲሱን አመት ጥሩ አድርገ ለመክፈት ወይ ደግሞ ጥሩ አድርገ ጅማራቸው ለመጀመር የሚያደርጉ ጨዋታ ነው። ግን በዚህ ጨዋታ ላይ በተወሰነ መልኩ አሁን በመነሳሳት ደረጃ ላይ ጥሩ ሆኖ ይመጣል ወይ ደግሞ ውጤቱን ከመፈለግ አንጻር መነሳሳታቸው የቅርብ ጊዜውም ጥሩ ነው ብዬ ማስበው አርሰናል ላይ ነውና አርሰናል በዚህ ጨዋታ ላይ አሸናፊ ይሆናል የሚል ግምት ነው ያለኝ። ከባድ ተቃውሞ ምንም አይነት ጥርጥር የለውም። ምክንያቱም እኔ አርሰናል ምንም እንኳን የኤፍኤ ካፕ ዋንጫን ቼልሲን እንዲሁም ማንቸስተር ሲቲን መሳሰሉ ታላላቅ እንግሊዝ ክለቦችን አሸንፎ ለ14ኛ ጊዜ ክብሩን አሸንፎ ይመጣም በእንግሊዝ ኮሚኒቲ ሺልድ ግን ይሄን ያሳካል የሚል እምነት የለኝም። ምክንያቱም ለመደርደር ያህል ያው የሊቨርፑል የውድድር አመት እጅግ በጣም መልካም የነበረ በጣም በርካቶችን ያስደመመና ከ30 አመታት በኋላም ቡድኑን ወደ ሊግ ሻምፒዮንነት የመለሰ እንደሆነ ሁላችንም እናምናለን። ይህ ብቻ አይደለም፣ ቡድኑ በጣም በልዩነት ሊነሳ የሚገቡት በጣም በርካታ ጥንካሬዎች አሉት። በዚህ ባለፉት 24 ወራቶች ቡድኑ በሁለት የውድድር ዘመናት በፕሪሚየር ሊጉ የተሸነፈው የጨዋታ ብዛት ቁጥር 4 ብቻ መሆኑን ስናነሳ ምን ያህል ሊቨርፑል ድንቅ ስብስብ ይዞ በጣም በመልካም ሂደት ጉዞ እንዳጠናከረ እንመለከታለን። ይህ ብቻ አይደለም፣ ቡድኑ በሶስቱ የፊት መስመር አጥቂዎች በጣም በርካታ ግቦች ያመረተ የሚገኝ አይነት ቡድን እንደሆነ እናምናለን። እስካሁን ሳይዶ ማኔ እንዲሁም መሐመድ ሳላና ሮቤርቶ ፈርሚኒዮ በሊጉ ነው በሌሎች ውድድሮች እስከ 52 ግብ በጋራ ማስቆጠራቸውን ስናነሳ ምን ያህል የበሰለ የፊት መስመር እንዳላቸውና ማለላውና እንደ ትልቅ ደግሞ መንሴ ያርገል ለመለከት የሚገባው ሁለቱ ቡድኖች ከዚህ በፊት ያደረጓቸው እርስ በርስ ፍልሚያዎች ነው። በ15 ጨዋታዎች አርሰናል ሊቨርፑል ማሸነፍ የቻለው በቅርብ ጊዜያት ለሶስት ጊዜያት ያህል ብቻ መሆኑን ስናነሳ ምን ያህል ሊቨርፑል የበላይ እንደሆነ እንመለከታለን። በአርሰናል ቤት ስናነሳ እርግጥ ቡድኑ በጣም በመልካም ልናነሳለት የሚገባው ሁለት ነገር ነው፣ ያው የኤፍኤ ካፕ ዋንጫ ማንሳቱና ዩሮፓ ሊግ መቀላቀሉ። ከዛ በተረፈ ግን በፕሪሚየር ሊጉ ከ25 ዓመታት በኋላ በጣም እጅግ ደካማ ውጤት ያስመዘገበ፣ ይህ ብቻ ሳይሆን ደግሞ በሊጉ በጣም በርካታ ግብ ያስቆጠረ ከዛም በዘለለ ከሜዳው የሚወጣባቸው ጨዋታዎች እጅጉን የሚቸገር ነው። ሊቨርፑልን ካነሳን ለመጨረሻ ጊዜ በሜዳው የተሸነፈው በ2017 ነው። ይህ ብቻ አይደለም ደግሞ አርሰናል ከትልልቅ ቡድኖች ጋር ሲጫወት ከባድ የሚባል ፍራቻና ፍርሃት አለበት። እንደው በ2019-20 ውድድር አመት ከከወናቸው 10 ጨዋታዎች ከትልቅ 6 ቡድኖች ጋር ማሸነፍ የቻለው ሁለቱም ብቻ መሆኑን ስናነሳ አርሰናል ሊቨርፑልን አሸንፎ ኮምፒቲሽን ያነሳል ብለን አናምን። በአንጻራዊነት ግን ሊቨርፑል በጣም የተሻለ አመት ነው ያሳለፈው። ይህን አመት ደግሞ ለማሳመር ይህንን ዋንጫ ማሸነፍ እንግዲህ ለ16ኛ ጊዜ ክብሩን ከፍ ማድረግ በእንግሊዝ እግር ኳስ ታሪክ ሁለተኛው የኮሚኒቲ ሺልድ ዋንጫን ከፍ ያደረገ ክለብ ይሆናል። 15 ናቸው፣ ግን እዚህ ጋር ፊሽክ ሰዓት ገባ። ለምሳሌ አሁን አርሰናል ስንመለከት ትልልቅ ቡድኖች ላይ ክሩኛ መድረክ ነው በኤፍኤ ካፕ ላይም ተመልክተናል። ለምሳሌ ማንቸስተር ሲቲን እና ቼልሲን በፋይናሉ ላይ ሲያሸንፍ ሁለቱም ከሱ በላይ ትልልቅ ቡድኖች ናቸው ለኔ።
ነገር ግን አርቴታ ከመጣ በኋላ ይሄ በጥቃቅን ስህተቶችና በብዙ ክፍተቶች የሚያስተካክላቸው ነገሮች የሸፈነበት እንዲሁም ደግሞ ለአንዳንድ ጨዋታ አሁን ለምሳሌ አርቴታ ይዞት የመጣበት የፕሪሚየር ሊግ ጌም ወይ ደግሞ የጨዋታ ሂደትና ለክ ጥሎ ማለፍ ላይ ግን ሁለቱም ቡድኖች ሲገጥም የነበረበት ጨዋታ ሙሉ ለሙሉ የተለያየ ነው። ለምሳሌ ማንቸስተር ሲቲን በሚጫወትበት ጨዋታ ላይ አርቴታ የራሱ ቡድን ወይ ደግሞ የራሱ ቅርጽ ፕሪሚየር ሊግ ላይ ይዞት የመጣውን አካሄድ አይደለም ያሳየው። በመከላከል ውስጥ ሆኖ የማንቸስተር ሲቲዎችን ጨዋታዎች ይያበላሽ ነገር ውጤቱን ይዞ ለመውጣት ያደረገው ጥረት አለና ለዚህ ለአንድ ጨዋታ ግን እኔ የሚወርድ ብቃት አላቸው በያላም ነው። ነገር ግን አሁን ረጅም ጊዜ ጓዛል በመትረይ ተነካሪ ውስጥ ግን ለከነ አልካቸው ነገሮች ከሊቨርፑል ጋር እኩል ተስቀምጦ በደረጃ ላይ አርሰናል ያለው ግን ለአንድ ጨዋታ ግን አሁን ቡርኑ እየተከተለ ያለው ጥንቃቄ ስተታቸውን ያረሙበት ይሄዱ ያሉት ጥንቃቄያቸውና ኮንሰንትሬሽናቸውን ስትመለከት ግን በዛ ሂደት ውስጥ አሁን ሊቨርፑልን ቻሌንጅ አድርጎ በደንብ ይሄውጣል በያስማ የቀዳሚ ጨዋታው ይዳኛል። እንግዲህ እኔ ልዳኛችሁ በመረጃዎች የተደገፈ ማን ሊያሸንፍ ይችላል የናንተ ፕሮጀክሽን አስቀምጣችኋል እኔም መጨመር ብዙ አለብኝ በያላስብ የኔ ግምት በዚህ ጨዋታ ሊቨርፑል የኮመን ሺልድ ዋንጫ ያነሳለው እሱን ተመልክተን ተመልሰን መጣለን።